ማስተዋቂያ የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን መጋቢት 12 እና 13 በሚሊኒየም አዳራሽ ስለ ፍቅር ስለ ሰላምና ለኢትዮጵያ አንድነት ለመጸለይ ሲባል በተለያዩ ማህበራዊ ሚዲያዎችና በቴሌቪዥን ቻናሎች ላይ ማስተዋቂያ ሲነገር እንደነበር ይታወቃል። በመሆኑም ከቅርብ ጊዜ ወዲህ ከቻይና በተነሳው በኮሮና ቫይረስ ምክንያትና በሀገራችን ኢትዮጵያ በታወጀው አዋጅ መሰረት መጋቢት 12 እና 13 በአዲስ አበባ ሚሊኒየም አዳራሽ ሊደረግ የነበረው ኮንፈረንስ ላልተወሰነ ጊዜ መራዘሙን በጌታ ፍቅር እናሳውቃለን። የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን